ሰላም ዘብ ቆማለሁ ሁሌም ለፍትህ ፍትህ እታገላለሁ ሁሌም ለሰላም ሰላም ዘብ ቆማለሁ ሁሌም ለፍትህ ፍትህ እታገላለሁ አዲስ ፖሊስ አዲስ ፖሊስ ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን ሰነበታችሁ ይህ አዲስ ፖሊስ ነው አዲስ ፖሊስ ከአዲስ ሚዲያ ኔትወርክ ጋር በመተባበር ዘወትር በዚህ ሰዓት ወደ እናንተ የሚቀርበው የቴሌቪዥን ፕሮግራማችን ነው ተጀምሯል። ፕሮግራሙን እየመራው ቆይታ የማደርገው እኔ ምክትል ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በጋራ በመሆን ነው። ቀዳሚ ወደ አደረግነው ፕሮግራም ስናልፍ የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ መካሄዱ ከሚኖረው ኢኮኖሚያዊ ጠቀሜታ ባሻገር ከተማችን ፍጹም ሰላማዊ መሆኗን በማሳየት መልካም ገጽታን ከመገንባት አንጻር ጉልህ ሚና እንደሚኖረው ይታወቃል። ከዚህ ጋር ተያይዞ 35ኛው የአፍሪካ ህብረት ጉባኤን አስመልክቶ ምክትል ኢንስፔክተር ተዘራ አብሽር አንድ መሰናዶ ይኖረዋል። እሱን ተከታትለን ተመልሰን እንገናኛለን። አብራችሁን ቆዩ። በከፍተኛ ዲፕሎማሲያዊ ጥረት የአፍሪካ ህብረት የመሪዎች ጉባኤ በመዲናችን አዲስ አበባ እንዲካሄድ ከውሳኔ ላይ መደረሱ የኢትዮጵያን ገጽታ ሲያጠለሹ የነበሩ ኃይሎችን አሳፍሯል። የህብረቱ ዋና መቀመጫ የሆነችው አዲስ አበባችን በከፍተኛ ዝግጅት እንግዶቿን ተቀብላ ያስተናገደች ትገኛለች። 35ኛው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እንዲሆን የተደረገው ርብርብ የሀገራችንን ህልውና ለማስጠበቅ በተካሄደው ጦርነት ከተገኘው ድል በመቀጠል በዲፕሎማሲው ዘርፍ የተገኘ ሁለተኛው ድል ነው። እንግዲህ ጉባኤ ከሌሎቹ ጉባኤ በጣም ለየት የሚያደርገው ነገር አለ። ጉባኤው እንዳይካሄድ ጸረ ኢትዮጵያ የሆኑ ኃይሎች ከፍተኛ የሆነ እንቅስቃሴ ያደረጉበት ጊዜ ነው የነበረው። በጣም ርብርብ ተደርጓል። የሀገር ውስጥም የውጭም፣ በተለይ ጁንታ መራሹ የአሸባሪነት ቡድን አጀንዳውን ሌሎች አሳልፎ ሁሉ በመስጠት ጉባኤው እንዳይካሄድ ከፍተኛ ጥረት አድርጓል። በተለይም የውጭ ኃይሎች ኢትዮጵያ ፈርሳለች፣ ሰላም የለም፣ ስለዚህ ጉባኤው ሊካሄድ አይገባም የሚል ከፍተኛ ጥረት ሲደረግ ነበር። ሆኖም መንግስት እና ህዝቡ ባደረጉ ከፍተኛ የዲፕሎማሲያዊ ትግል ለኢትዮጵያ ሁለተኛው ድል ተብሎ ሊታይ በሚችል ደረጃ ስብሰባው እዚህ እንዲካሄድ ተወስኗል። የአፍሪካ ኮሚሽን ወስኗል። ስለዚህ ለኢትዮጵያውያን አሁን በቅርቡ ካደረጉት የህልውና ዘመቻ ምዕራፍ አንድ የማጠናቀቅ ድል በኋላ የተገኘ ሌላው ድል ነው ማለት ይቻላል። ና ስለዚህ ይሄ የተገኘው ድል ሙሉ በሙሉ የተሳካ ድል እንዲሆን የጸጥታ ኃይሎች በሚገባ ከዚህ በፊት የከፈሉትን ዋጋ በላይ አሁንም ዝግጁ ሆነው መስዋዕትን ጭምር በመክፈል ያለምንም የጸጥታ ችግር እንዲከናወንና አገራችን አሁንም ሰላማዊ መሆኗን ለማረጋገጥ ትኩረት የምንሰራውና ሌላው የምንፈተንበት ወቅት ነው ማለት ይቻላል። አዲስ አበባና ኢትዮጵያ እንኳን ደስ ያላችሁ ነው። ተወረዋል ኦልሞስት ጦርነት ላይ ናቸው የሚለው ተቀልብሶ የአፍሪካ ህብረትን ድጋሚ ያስተናገዱ የሚለውን ሲዘግቡት ማየት በራሱ ይሄ ትልቅ ድል ነው እና እንኳን ደስ ያለን ነው ብሎ ሁሉም ህብረተሰብ እንኳን ደስ አላችሁ ነው የምንለው። ወደ የአዲስ አበባ የአፍሪካ ዩኒየን ወደ ከተማው መመለሱ አስደስቶናል። ስለዚህ እናመሰግናለን በመምጣታቸው፣ እኛን መርጠው በመምጣታቸው እኛም እንደዚሁ ኃላፊነታችንን ወስደን በሰላም እንዲመለሱ የራሳችንን ጥረት እናደርጋለን። አፍሪካዊ ወንድሞቻችንና እህቶቻችን በአሁኑ ሰዓት የኢትዮጵያን ነባራዊ ሁኔታ በሚገባ በመረዳት ለኢትዮጵያውያንም ያላቸውን ወገንተኝነት ለመግለጽ እንዲሁም ከኢትዮጵያ ህዝብ ጋር ለመቆም ባላቸው ፍላጎትና ስሜት በወሰኑት ውሳኔ መሰረት አዲስ አበባ ቤት ለእንግዳ ብላ ተቀብላቸዋለች። እንግዶቻችን ጉባኤያቸውን በሰላም አጠናቀው ወደ ሀገራቸው እንዲመለሱ ለማስቻል የጸጥታ አካላት አስፈላጊውን ቅድመ ዝግጅት አጠናቀው የሚጠበቅባቸውን ኃላፊነት እየተወጡ ይገኛሉ። የአዲስ አበባ ፖሊስ ከሌሎች የጸጥታ አካላት ጋር በመቀናጀት ጉባኤው በሰላም እንዲጠናቀቅ እያከናወነ ከሚገኘው ተግባር ባሻገር ለእንግዶቻችን አክብሮት ለመዲናችንና ለህዝቦቿ ጋሻና መከታ መሆኑን ለማሳየት
በተለያዩ አካባቢዎች በመንቀሳቀስ በማርች ባንድ የታጀቡ ልዩ ልዩ ጣዕመ ዜማዎችን እያሰማ ድምቀት ሆኗል። ፈረሰኞቻችንና ትራፊክ ፖሊሶቻችንም የድምቀቱ አካል ነበሩ። የጉባኤው በመዲናችን መካሄድ የሚያስገኘው ጠቀሜታ ዘርፈ ብዙ ነው። በተለይም በኮቪድ ምክንያት የተቀዛቀዘውን ኢኮኖሚ ያነቃቃል ተብሎ ይታመናል። የዚህ ሁሉ መሰረቱ ደግሞ የመዲናችን ሰላም ነው። ሆቴል ማለት ትልቁ ቢዝነሱ የተመሰረተው ከሙመንት ጋር ተያይዞ ነው፣ ከእንቅስቃሴ ጋር ተያይዞ ነው። እንቅስቃሴዎች እንደሚታወቀው በአንድም ወይም በሌላ መልኩ ትንሽ የመቀዛቀዝ ስሜቶች ነበሩ ከበሽታውም ጋር ተያይዘው። አሁን ይሄ ነገር ወደዚህ ጋር ወደ ሀገራችን መምጣቱ በተለይ ትልቁ ጠቀሜታ አለው ብዬ መገመተው እንደኛ አይነት ላሉ ኢንዱስትሪዎች ናቸው። ሶ ተቀዛቅዞ የነበረውን ኢኮኖሚ ቢዝነሳችን እንዳጠቃለ ኢኮኖሚ እንደ ሀገር ቢዝነሳችን ደግሞ እንደኛ ሳየው በጣም ትልቅ ጠቀሜታ አለው። እንደዚህ የማይገለጽ ትልቅ ባክቦን ነበረው ሙመንቱ ለኢንዱስትሪውና ትልቅ ጠቀሜታ እንዳለው ነው። እንደዚህ ጋ ያ ኢትዮጵያ ላይ መደረጉ አዲስ አበባ ላይ የለመድ ነው ድሮ የነበረው ትሬንድ ማቀጠሉ ያስደስታል። ሁለተኛ ደግሞ እንደ ኢንዱስትሪው ሆቴልና የቱሪዝም ኢንዱስትሪ ትንሽ ከኮቪድ ጀምሮ በነበረው ሁኔታ ተጎድቶ የነበረ ስለነበረ ዴፊኒትሊ አሁን በኤዩ ወደዚህ መምጣቱ ኢንዱስትሪውን እንደ አዲስ ያነቃቀዋል ብዬ ስለማስብ በሁለቱ መልኩ እኔ በጣም ደስተኛ ነኝ። እዚህ በጣም ጥሩ ነገር ነው ብዬ ነው የማስበው። ያው እንደምታውቁት የኮቪድ-19 ከገባ በኋላ በአገሪቷ ላይ ያለው ኢንዱስትሪው ላይ በተለይ በሆስፒታሊቲ ኢንዱስትሪ ላይ ያለው መቀዛቀዝ በጣም በከፍተኛ ሁኔታ መቀዛቀዝ ነበር። ተጨማሪ ደግሞ በአገራችን ላይ በሰሜኑ ክልል በተከሰተው ጦርነትም እንደዚሁ ቱሪስቶች ባለመምጣታቸው በጣም ኢኮኖሚው በብዙ የተጎዳ ኢንዱስትሪ ቢኖር የሆስፒታሊቲ ኢንዱስትሪ ነበረ። አሁን በዚህ ሁኔታ ደግሞ የአፍሪካ ህብረት ወደ መንበሩ መመለሱ፣ ወደ ቀደመው ቦታ መመለሱ ለእኛ የሚሰጠን ነገር በሁለት በኩል እረዳዋለሁ። አንደኛ ያለውን የኢንዱስትሪውን የሆስፒታሊቲ ኢንዱስትሪን የማነቃቃትና ከዚህ በኋላ ላሉት ነገሮች አዲስ አበባ ሰላም ናት የሚል መልእክት ስለሚያስተላልፍልን ከነሱ ተከትለው ብዙ የሚመጡ ሌሎች የውጭ ዜጎችና ቱሪስቶችን በሰላም ተቀብለን የምናስተናግድበትን እድል ይሰጣል። በተጨማሪ ደግሞ በተለያዩ ሀገራት እዚሁ አፍሪካ ውስጥም ይሁን ምዕራባውያኖቹ ለሀገራችን ያላቸውን አመለካከት የሚያስለውጥ ይሆናል ብዬ አምናለሁ። ከኢኮኖሚያዊ ጠቀሜታው ባሻገር አዲስ አበባ የተረጋጋች ዲፕሎማሲያዊና ሌሎች እንቅስቃሴዎች የሚካሄዱባት ፍጹም ሰላማዊ ከተማ እንደሆነች በማሳየት የሀገራችንን ብሎም የመዲናችንን ገጽታ ለመገንባት አስተዋጽኦ የጎላ ነው። ከገጽታ ግንባታ አንጻር እንግዲህ በጣም የማይነጣጠሉ ነገሮች ናቸው። ቢዝነሱ አለ ሲባል፣ እንቅስቃሴው ሙመንቱ አለ ሲባል ሰዎች ወደ ሀገር ይመጣሉ። ሰዎች ደግሞ እዚህም ያሉት ከሀገር ወደ ሀገር በሰላም ይንቀሳቀሳሉ። ይሄ ትልቅ የሆነ የገጽታ ግንባታ ያስገኛል ብዬ ነው የማስበው። ሶ ይሄ ገጽታ ግንባታን ደግሞ በአግባቡ እንዲመጣልን ደግሞ እንደኛ የመሳሰሉ ኢንዱስትሪዎች እነዚህ የመጡትን ሰዎች ደህንነታቸው በአግባቡ ተጠብቆ የየራሳቸውን ሙያዊ ተግባር እንዲፈጽሙ በዚህ አጋጣሚ ምንም እንደው ለመጠቆም ነው የምፈልገውና ትልቅ የገጽታ ግንባታ አለው። ኢትዮጵያ ውስጥ በተለይ አዲስ አበባ ላይ ከኮቪድ ፕሮቶኮል አንጻር እንዲሁም ደግሞ ከወቅታዊ የጦርነት ሁኔታ አንጻር ስብሰባ እዚህ እንዳይካሄድ በጣም ብዙ ግፊት ሲደረግ እንደነበር በሚዲያ ሰምተናል። ስለዚህ እነዚህ ወንድም ሀገሮቻችንና እህት ሀገሮቻችን የቀደሙ መሪዎቻችን የአፍሪካ ህብረት መመስረቻው መዲና አዲስ አበባ እንደመሆኑ መጠን ያንን አምነው ወደ መዲናቸው ወደ ዋና ከተማችን የአፍሪካ ዋና ከተማ ናት አዲስ አበባ ወደዚህ መምጣታቸው በራሱ በጣም ትልቅ ምርት አለው። ስለዚህ እንደ ኢትዮጵያዊ
እንደ ኢትዮጵያዊ ማንነታችን የእንግዳ ተቀባይነታችንን ስነ ስርዓትን ባገናዘበ መልኩ ሁላችንም በትግስት መንገድን ቢዘጋምን ቢልም እኛም ሆቴላችን ላይ የሚያርፉትን እንዲሁም በተመሳሳይ ሆቴሎች የሚያርፉ እንግዶቻችንን በሰላምና በደስታ ወደ ቤታቸው መጥተው እንደሚመለሱ ስሜት በሚሰጥ መልኩ አስተናግደን መመለስ እንዳለብን አምናለሁ። በእኔ በኩል ክብር ወደ ሀገራቸው እንዲመለሱ ካደረገን እንደ ሀገር ትልቅ ድል እንዳስመዘገብን የሚቆጠረው። ስለዚህ ለሚቀጥለውም ነገር የሚያመጡበት የሚሄዱበት አቅጣጫዎች ሁሉን እየዘጋንና አቅማቸውን እያሳጣናቸው እንደምንሄድ አምናለሁ። በዚህ ሁኔታ ላይ የአፍሪካ መሪዎች ኢትዮጵያንና ህዝቦቿን አምነው ቤታቸው ወደ ሆነችው አዲስ አበባ ሲመጡ ሰላምና ደህንነታቸውን መጠበቅ የሁላችንም ኃላፊነት በመሆኑ በክብር እንደተቀበልናቸው ሁሉ በክብር እስክንሸኛቸው የሚጠበቅብንን መፈጸም ይኖርብናል። በተለይም የመዲናችን ነዋሪ ቀደም ባሉት አመታት ለእንግዶቹ ያሳየ የቆየውን ፍቅርና ክብር በማሳደግ ለደህንነታቸው ደግሞ ከጸጥታ አካላት ጋር ተባብሮ መስራት ይኖርበታል። የፖሊስ ዝግጅት ብቻውን በቂ አይደለምና ይሄ የአፍሪካ ህብረት የመሪዎች ጉባኤ የጸጥታ ሁኔታ ሲታወስ ከምንም በላይ የሀገራችን ህዝቦች በተለይ ደግሞ ጉባኤ እየተካሄደ የሚገኘው አዲስ አበባ ከተማ ስለሆነ አዲስ አበባ ውስጥ በርካታ ስራዎች ይኖራሉ ብለን እንገምታለን። ሁሉንም ስራዎች እስካሁን የምንሰራቸውን የትኛውንም የፖሊስ ስራ ብቻችን የሰራ ነው ስራ አንድም የለም። ህብረተሰቡ ተባባሪ ነው፣ ያግዘናል። አሁን አካባቢን በመጠበቅ ለፖሊስ እገዛ በመስጠት በየትኛው መጽጣ ስጋት ላይ ህዝቡ በቀጥታ እየተሳተፈ ነው ያለው እና የዚህ የአፍሪካ ህብረት የመሪዎች ጉባኤም ስብሰባውን ጨርስን እስክናልፈው ድረስ ህዝቡ በበቂ ደረጃ ይተባበረናል ብለን እንገምታለን። ለመሪዎች ቅድማ በመስጠትና እንግዶችን በመቀበል የዚህ የአፍሪካ ህብረት የመሪዎች ጉባኤ ይዞ የሚመጣው መልካም አጋጣሚዎችም ስላሉ አገራችንም የዚህ ህብረቱ ከጥንስሱ ጀምሮ ከዛሬ ያለችበትና የዚህ ውጤት ደግሞ የህዝባችን እንግዳ ተቀባይነት ለስራው መቃናት ቦታ ይኖራል ብለን ነው የምናስበው እና ስለዚህ ስራውን ከህዝቡ ጋር ነው የምንሰራ። ህብረተሰቡ እስከ አሁን ድረስ ስንሰራቸው የነበሩ ስራዎች ላይ የህብረተሰቡ ሚና ከፍተኛ ነው። አሁንም ይሄ ጉባኤ በሰላም እንዲጠናቀቅ ህብረተሰቡ ከጸጥታ አካል ጎን በመሆን የጸጥታው የአካባቢውን ጸጥታ መጠበቅ አለበት። የሆነ የሚታዩ ነገሮችና የጸጥታ ስጋት ናቸው ብሎ የሚያስባቸው ነገሮች ካሉ ለሚመለከተው አካላት ለጸጥታ ኃይሉ በማሳወቅ መፍትሄ እንዲያገኙ ማድረግ። ህብረተሰቡ ግን እስካሁን ድረስም ሲደግፈን ነው የነበረው። ከሱ ከህብረተሰብ ድጋፍ ውጪ የሚሰራ የጸጥታ ስራ የለም። ስለዚህ ህብረተሰቡ ሁሉም ወጣቱም የተለያየ ክፍል የህብረተሰብ ክፍል አካባቢውን በንቃት መጠበቅ እንዳለበት ነው ማስተላለፍ ምፈልግ። ካለ ህዝቡ ተሳትፎ ምንም አይነት ድል ሊገኝ አይችልም። ያለፈው ዘመቻም ህብረተሰቡ የደረሰበትን ግፍ የደረሰበትን ኢሰብአዊ ድርጊቶች በማውገዝ ፍጹም በሆነ መንገድ ከመንግስት ጎን በመቆም ከጸጥታ ኃይሎች በመጎን መስዋዕትነት ጭምር በመክፈል ልጆቹን መርቆ በመሸኘት አካባቢውን በመጠበቅ በአድ እንቅስቃሴዎችን መረጃ በመስጠት ጸጉር ለውጦችን ይዞ ለጸጥታ ኃይሎች በማቅረብ ባደረገው ከፍተኛ ርብርብ ነው ያ ተጋርጦ የነበረውን አደጋ ለመከላከል የተቻለው ማለት ነው። ስለዚህ አሁንም ቢሆን ይሄ ጉባኤ ሁለተኛው ድላችን ነው ብለናል። ይሄ ድል በፍጹም የተሳካ እንዲሆን ያለ ህብረተሰቡ ድጋፍ በፍጹም ተአምር ተግባራዊ ሊሆን አይችልም። ስለዚህ ህብረተሰቡ እንደ ልማዱ ከጸጥታ ኃይሎች ጎን በመሰለፍ የሚያቸውን እንቅስቃሴዎች፣ የተለዩ ድርጊቶች፣ የሚጠረጠራቸው ግለሰቦች ሁሉ መረጃ በመስጠት አካባቢውን በመጠበቅ አሁንም አጠናክሮ በመጠበቅ ከፖሊስና የጸጥታ ኃይሎች ጎን ተሰልፎ ስራውን ሊያከናውን ይገባዋል። መንገዶች በሚዘግቡበት ጊዜ በትዕግስት እንደለመደው በጨዋ በሆነ ኢትዮጵያዊ ባህሉ በትዕግስትና በአርቆ አሳቢነት ችግሮችን ተቋቁሞ ይሄ ጉባኤ ሰላማዊ በሆነ መንገድ እንዲጠናቀቅ የበኩሉን አስተዋጽኦ እንዲያደርግ ጥሪያችንን ማስተላለፍ እንፈልጋለን። የተለመደ የእንግዳ አቀባበል ስሜት በማህበረሰባችን ላይ እንዳለ ይታወቃል። ማህበረሰባችን የተለመደውን
ከዚህ በፊት በሰላም መተው ልክ በሰላም እንደተመለሱልን አሁንም ደግሞ የግንባታ ገጽታችንን አንስተናል የኢኮኖሚውንም አንስተናል አጠቃላይ ያለውን ሁኔታ ይሄ በራሱ ይሄ ስብሰባ መልካም ስማችን ሊገነባልን የሚችል ብዙ አጋጣሚ አለው ብዬ አስባለሁ እንደ አንድ ባለሙያ ማለት ነውና ሰው ህብረተሰባችን የትኛው የመንግስት አካላት በሚሰጡት ጥቆማ መሰረት ለነተባበረበት በመንችል መሰረት ከመንግስት ጎን ጋር ሆነን በአግባቡ እንግዶቻችንን በሰላም እንድንሸኝ አሳስባለሁ እንግዲህ የአዲስ አበባ ህዝብ የሚታወቅ ነው እንግዳ ተቀባይ ነው የትራንስፖርት እጥረቶች እናምን ሊኖሩ ይችላሉ ግን አንድ እንግዶቻችንን ከስብሰባው ውስጥ እስከሚገቡ በተለይና ሲገቡና ሲወጡ ነው የምንቸገረው በዛ ሰዓት ላይ ትግስት ወስደን ከዚህ ቀደም እንደምናደርገው ቢቻል አሁን ከፊቱም በተሻለ መልኩ ትግስት ኖሮን በደንብ እንግዶቻችንን ተቀበለን ትክክለኛ ምርጫቸው መሆኑን አዲስ አበባ ላይ መከየድ ሌላ አማራጭ እንደሌለው እንዲያውቁት አድርገን ብንሸኝ በጣም ደስ ይለኛል መንግስት ብቻውን የሚያደርገው ነው መንግስት ማለት ራሱ ህዝብ ነው ስለዚህ የጸጥታው ባለቤትም ራሱ ህዝቡ ነው ከጸጥታ አካላት በተጨማሪ ህዝቡ ራሱ የጸጥታው ወይ ደግሞ የጸጥታ አካል ሆኖ ይሄን ነገር ማሳካት አለበት ብዬ ነው ማምነው የጸጥታ አካላት ብቻቸው ሊያርጉም ይችላል ምንም ነገር የለም ህዝቡ ካልተባበረ ስለዚህ የኢትዮጵያ የአዲስ አበባ ህዝብ ደግሞ በዚህ ተባባሪ የሚታወቅ ነው ኦልሞስት አፍሪካ ህብረት ስብሰባ አዲስ አበባ በሚደረግበት ጊዜ ቤት ቁጭ ማለት የሚጠየቀውን ነገር ሁሉ በማድረግ በመተባበር የሚታወቅ ህዝብ ነው ይሄ መስመር ይዘጋል ሲባል መስመሩን ከፍቶ መኪናውን አቁም በግሩ የሚጓዝ ህዝብ ነውና አይደለምና በሰዓት ድሮም የነበረ ነው አሁን ደግሞ ከዛም በላይ ድሮ እናደርገው ከነበረው በላይ ህዝቡ በስሜት ያደርጋል ብዬ አስባለሁ ተባባሪ ሆና ብዬ ማስበው በእርግጠኝነት ምንም ነገር ሊፈጠር እንደማይችል ባለሙሉ ተስፋ ነኝ ህዝቡም ይሄ ስሜቱ ነውና ከጸጥታ አካላት ጎን ሆኖ ይሄን ስብሰባ ስኬታማ በሆነ መልኩ እንደሚጠናቀቅ የሁላችን መምነት ነው ምንም ነገር ይፈጠር ብዬ አላስብም ያዲስ ካና ብስራት ካና ፋትላፍናኝ ያፍሪካችን የተከበራችሁ ተመልካቾቻችን አሁንም ፕሮግራማችን እንደቀጠለ ነው። ከፕሮግራሙ በርከት ያለ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። እንግዲህ የአፍሪካ ህብረት የመሪዎች ጉባኤን አስመልክቶ የተለያዩ እንግዶች ወደ አዲስ አበባ መግባታቸው ይታወቃል። ከዚህ ጋር ተያይዞ እንግዲህ እንግዶች በተለያዩ ቦታዎች በሚንቀሳቀሱበት ሰዓት ፍጹም ጨዋነት በተሞላበት መልኩ በኢትዮጵያዊነት የእንግዳ አቀባበል ባህላችን ልንቀበላቸው ይገባል ይላልና አሁን የምናልፈው ወደ ዜናዎች ነው የሚሆነው። ዜናዎችን ያቀርበ ቆይታ የሚያደርገው ዋና ኢንስፔክተር ማርቆስ ታደሰ ይሆናል። ወደ ሶስዳቸዋለሁ። መልካም ቆይታ። ችግር ፈቺ ነኝ ፈጥኝ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስክ አጋሬ ሆንኩኝ ከህዝቦ ብቼ ለህዝቤ ቆንኩኝ ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ አዲስ ፖሊስ። ሰላም ጤና ይስጥልኝ ውድ አዲስ ፖሊስ ፕሮግራማችን ተከታታዮች እንደምንሰነበታችሁ የዕለቱን የአዲስ ፖሊስ ዝርዝር ዜናዎችን እንደሚከተለው አስደምጣችኋለሁ። ከዜናዎቹ ጋር ዋና ኢንስፔክተር ማርቆስ ታደሰ ነኝ። በአዲስ አበባ ከተማ የሚካሄደውን 35ኛ የአፍሪካ ህብረት ጉባኤን አስመልክቶ የአዲስ አበባ ፖሊስ ማርቺንግ ባንድ በፈረሰኞችና በመተራጀብ በተለያዩ የከተማዋ ጎዳናዎች ላይ ልዩ ልዩ ጣዕመ ዜማዎችን አቀረበ። ፕሮግራሙን ዋና ሳጅን ዘላለም አበበ ተከታትሎታል። ዝርዝሩን እንደሚከተለው ያቀርባል። ለ35ኛ ጊዜ የሚካሄደው የአፍሪካ ህብረት የመሪዎች ጉባኤ ከዚህ በፊት ከተካሄዱ ስብሰባዎች በዋናነት ለየት የሚያደርገው በዓለም አቀፍ ደረጃ በተከሰተው የኮሮና ቫይረስ ወረርሽኝ ምክንያት የፊት ለፊት ስብሰባዎች ባለመካሄዳቸውና የኢትዮጵያን ሰላም ሆን የማይፈልጉ እንዲሁም መልካም ስሟን ለማጠልሸት በማሰብ ጉባኤው በአዲስ አበባ እንዳይደረግ ሌት ተቀን የሚሰሩ ኃይሎችን ያሳፈረና አንገት ያስደፋ በመሆኑ ነው።
የአዲስ አበባ ፖሊስ የከተማችንን ሰላምና ደህንነት ከማስጠበቅ ጎን ለጎን ለ35ኛ ጊዜ በሚካሄደው የአፍሪካ ህብረት ጉባኤ ላይ ለሚሳተፉ የአፍሪካ መሪዎችና እንግዶች በማርቺንግ ባንድና በፈረስ እንዲሁም በሞተር በመታጀብ ደማቅ አቀባበል ማድረጋቸውን የገለጹት የአዲስ አበባ ፖሊስ የሙዚቃና ቲያትር ማስተባበሪያ ኃላፊ ምክትል ኢንስፔክተር እንዳልካቸው ታደሰ ሲሆኑ፣ ጉባኤው ያለምንም የጸጥታ ችግር እንዲካሄድ ሁሉም ሰው የተለመደውን ትብብሩን አጠናክሮ መቀጠል አለበት ብለዋል። በእኛ ደግሞ በሙያው ዘርፍ ያለነው ደግሞ የእንግዳ ተቀባይነታችን በተለይም የ35ኛውን የአፍሪካ መሪዎች ጉባኤ አስመልክቶ ህዝብን የእንግዳ ተቀባይነታችንን ባህላችንን ወጋችንን በአግባቡ ለማሳየት ህብረተሰቡ ህዝቡን የሚመጡትን እንግዶች በአግባቡ እንዲቀበሉልንና እንኳን ደህና መጣችሁ የሚል መልእክት ለማስተላለፍ በዚህ መልኩ የተዘጋጀ ፕሮግራም ነው። ያነጋገርናቸው የከተማዋ ነዋሪዎች በበኩላቸው ፍጹም ጨዋ የእንግዳ ተቀባይነት ባህላችንን በማሳየት መሪዎቹንና እንግዶቹን በመቀበል እንዲሁም ምንም አይነት የጸጥታ ችግር እንዳይፈጠር ለጸጥታ ኃይሉ እገዛ መስጠት ይገባናል ሲሉ ተናግረዋል። ኢትዮጵያ በመጀመሪያ ጊዜ እንግዳ ተቀባይነቷ የታወቀች ናት። ፍቅር ያላትና እንዳመጣጣቸው ፍቅር ሰጥታ ሰላምን ሰጥታ የምትሸኝ ለዓለም የምትበቃ አህጉር መሆኗን መሰክርላታለሁ። ባህላችን ያው የውጭ እንትኖች ሲኤንኤን ይሁን ቢቢሲ ይሁኑ ማንኛውም ሀገራት ያው ሰላም እንደሰፈነ ሰላም እንዳለ የአፍሪካ ተቀባይ እንግዳ ተቀባይ ኢትዮጵያ እንደሆነች ያውቃሉ። ካወቁ በኋላ አፋቸውን ይዛሉ። እኛ ራሳችን እዚህ ያለነው ደግሞ ማንኛውም ሰው ያው እንግዳ ተቀብሎ እስከ ገብቶ እስከሚወጡ ድረስ ያው እርስ በርሳችን እየተከላከልን መኖር ነው። በለሚኩራ ክፍለ ከተማ የሌላን የንግድ ድርጅት የንግድ ምልክት በመጠቀም ተመሳሳይ ምርት ሲያዘጋጅ የነበረ ተጠርጣሪ በቁጥጥር ስር ዋለ። ዘገባው የምክትል ሳጅን አዳነ ደስታ ነው። ዝርዝሩ እንደሚከተለው ያቀርበዋል። ተጠርጣሪው ግለሰብ በቁጥጥር ስር የዋለው በለሚኩራ ክፍለ ከተማ ወረዳ 14 የካባዶ አዳማ ቁጥር 2 ተብሎ ከሚጠራው አካባቢ ነው። የለሚኩራ ክፍለ ከተማ ፖሊስ መምሪያ ወንጀል ምርማሪ ዋና ሳጅን ክፍሌ ክዳኔ እንደተናገሩት ተጠርጣሪው ግለሰብ የሌላን ድርጅት የንግድ ምልክትን በመጠቀም በህገ ወጥ መልኩ ፈሳሽ ሳሙና በማዘጋጀት እንደሚያከፋፍል ህብረተሰቡ ለፖሊስና ለድርጅቱ በሰጠው ጥቆማ መሰረት ክትትል በማድረግ ተጠርጣሪው ተከራይቶ ከሚሰራበት ቤት ውስጥ ከነ ኤግዚቢቱ በቁጥጥር ስር ውሎ አስፈላጊው ቅጣት እንዲያገኝ ለማድረግ ምርመራ ይጣራበት ይገኛል ብለዋል። የረፒ ዲተርጀንት ኃላፊነቱ የተወሰነ የግል ማህበር ሪጂናል የሴልስ ማናጀር የሆኑት አቶ ሰይፈ ዱኪ በተመሳሳይ ምርቶች ህብረተሰቡ እንዳይታለሉ ትክክለኛ ምርቶችን ህጋዊ ከሆኑ አከፋፋዮች ድርጅቶች ሊገዙና መመሪያዎችን ሊያነቡ እንደሚገባ ገልጸው ፖሊስና ህብረተሰቡ ለሰሩት ስራ ምስጋናቸውን አቅርበዋል። በዚህ አጋጣሚ የለሚኩራ ፖሊስ ጣቢያን በጣም አመሰግናለሁ። ከዚህ በፊትም ወረዳ 17 ዋና ፖሊስ መምሪያ እንደዚሁ ተባብረውን በጣም ብዙ እገዛ አድርገውን ይኸው እንግዲህ አሁን ኦልሞስት ወደ 9 ሰዓት እያለፈ ነው። ከጠዋት ጀምሮ እስካሁን እዚህ ነው ያለነው። ስለዚህ እነሱን በዚህ አጋጣሚ ማመስገን ወዳለሁ። ሌላው ደግሞ የአካባቢው ህብረተሰብ ይህንን ነገር ተከታትሎ እስከ ፋብሪካ ድረስ ደውለውልን ነግረውናል። እነሱንም ማመስገን እፈልጋለሁ። በተጨማሪ ላሳስብ የምፈልገው ነገር ምንድን ነው፣ እንደዚህ አይነት ነገሮች በሚታይ ሰዓት ቀጥታ ለፖሊስ ወይም ደግሞ ለፋብሪካችን ቢደውሉልን እኛ ክትትል አድርገን ከፖሊስ ጋር ተባብረን ተመሳሳይ እርምጃ እናስወስዳለን። ሐሰተኛ ምርቶች የሚያዘጋጁ አካላት ግብር ባለመክፈል በሀገር ኢኮኖሚ ላይ የሚያደርሱት ኪሳራ ከፍተኛ ከመሆኑ ባለፈ ምርቶች በጤና ላይ ጉዳት ስለሚያደርሱ ህብረተሰቡ ጥንቃቄ ሊያደርግ ይገባል። ማንኛውንም አጠራጣሪ ጉዳይ ሲያጋጥም ጥቆማ ሊያደርግ ይገባል ሲሉ ዋና ሳጅን ክፍሌ ኪዳኔ ያሳስበዋል። በእንደዚህ አይነት ስራዎች ላይ የተሰማሩ ግለሰቦችም ካሉ የራሳቸውን ፈቃድ አውጥቶ በራሳቸው መስራት ይችላሉ። አሁን ይህን እንደሚሰሩ ለሌላ መስራት ይችላሉ እና የሌላውን ግለሰብ ባይጠቀሙ፣ ምክንያቱም ለአንድ ለህብረተሰብ ተጎጂ ነው፣ ሁለት ደግሞ ለራሳቸውም ተጎጂ ናቸው። እንደዚህ በሚያዙበት ሰዓት ላይ ለዚህ ያወጡትም ገንዘባቸው ጉልበታቸው ከጥቅም ውጭ ይሆንና ተጎጂ ስለሚሆኑ ከነዚህ አይነት ነገሮች መቆጠብ እንዳለባቸው ነው የሚገልጸው። በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ለአካባቢያቸው ሰላም ሲተጉ ለነበሩ የተለያዩ አካላት የምስጋና የምስክር ወረቀት ተበረከተላቸው። ዘገባው የኮነስታብል አባይነህን የማየው ነው። ዝርዝር አለው።
በኢትዮጵያ ብሔራዊ መዝሙር የተጀመረው ይህ የውቅና መርሃ ግብር የተከናወነው ጥር 24 ቀን 2014 ዓ.ም ነው። የአቃቂ ቃሊቲ ክፍለ ከተማ የሮዳ 7 የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ማስተባበሪያ ኃላፊ ምክትል ኢንስፔክተር ጀማል ሰይድ አሸባሪው ኃይል አምባገነንነቱን አግዝፎ የባመርዙን ዘርቶ እሳቱን ቢተፋም አንድ ሁነን የወረዳችንን የክፍለ ከተማችንን ብሎም የሀገራችን ሰላም ማስጠበቅ ችለናል። ለዚህም የወረዳችን ማህበረሰብ ያደረገው ተሳትፎ ከፍተኛ ነበር። ዛሬም ድጋፉን አጠናክሮ ይቀጥል ዘንድ ለማስቻል እናም ሲያደርገው ለነበረው እገዛ ለማመስገን ታስቦ የተዘጋጀ እውቅና መድረክ ነው ብለዋል። የዛሬ እውቅና ፕሮግራም በህዝባዊ አደረጃጀት የተደራጀው ከጓድ በመቶና በሻምበል እና በሻለቃ በወረዳ ተደራጅቶ የጸጥታውን ስራ ሲያግዙን ሲሰሩ የነበሩ ከዛ ውጭ ደግሞ ባለሀብቱ ይህን ስራ ሲያግዘን ፒፕስ አንጸባራቂ እና የተለያዩ ባትሪዎች ጭምር ለዚህ ስራ መሳካት አስተዋጽኦ ሲያደርጉ የነበሩ ባለሀብቶችን ለቀጣይ ስራ ዝግጁ እንዲሆኑ ለማድረግና ከዚህ ቀደም ለሰሩት ስራ ደግሞ እውቅና ፕሮግራም ነው የተዘጋጀው። በእውቅና መርሃ ግብሩ ላይ የታደሙትና የምስጋና የምስክር ወረቀት የተበረከተላቸው አካላትም ዛሬም እንደ ትላንትናው ለሰላማችን ተግተን እንሰራ ዘንድ ይህ የእውቅና ሰርተፊኬት ጉልበት ይሆነናል ሲሉ ተናግረዋል። ሰላም ከምንም በላይ በገንዘብ የምገምተው አይደለም። ሰላም ሲኖር ነው ሰርተ በሰላም ወደ ቤት የምትገባው። ሰላም ሲኖር ነው ማደግ የምትችለው። ሰላም ሲኖር ነው ልጅ ያሳደገ ቤት ሰርተ እንደፈለግ መሆን የምትችለው። ስለዚህ ይህ የእውቅና ፕሮግራም እጅግ በጣም ደስ የሚልና ለወደፊትም ሞራል የሚሆን አባሎቻችን የተደራጁ አባሎች ሞቲቬት የሚያደርግ መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁ። እኛ እስከ መጨረሻው አካባቢ መጠበቅ ማለት ቤተሰብን መጠበቅ፣ እናት አባቶቻችን መጠበቅ፣ ሀገርን መጠበቅ በመሆኑ ወደፊት ከዚህ በበለጠ ተጠናክረን አካባቢያችንን ያለምንም ጸጥታ ጉድለት ሳይኖር ሁሉም በሰላም ወጥቶ በሰላም እንዲገባ የበለጠ ተጠናክረን አካባቢያችንን ለመጠበቅ ዝግጁ ነን። ሰላምን በዘላቂነት ለማረጋገጥ ሁሌም ቢሆን አንድ በመሆን ተቀናጅቶ መስራት ያስፈልጋልና ማህበረሰቡ እያደረገ ያለውን እገዛ አጠናክሮ ሊቀጥል ይገባል በማለት ምክትል ኢንስፔክተር ጀማል ተናግረዋል። የጸጥታ ስራ በፖሊስ ብቻ ተሰርቶ ውጤት ይመጣል ተብሎ አይታሰብም። ማህበረሰቡ አሁን ባለው በሚያደርገው ነገር ንቅናቄ በመፍጠር እየተሰራ ባለው ስራ መስራት የምንችል ከሆነ ከደረቅ ወንጀል ጀምሮ የቀነስንበት ሁኔታዎች ስላሉ ይሄ ተጠናክሮ መሄድ ስላለበት ከዛ ውጭ ባለው ነገር ማህበረሰቡ አኩርፎ ወይም ተቀዛቅጦ የቆየበትን ሁኔታዎች በይበልጥ ባሁኑ ተጠናክረን ቀጣይ ያለውን ስራ ከጸጥታ ኃይሉ ጋር ተቀናጅቶ መስራት አለበት። ሐሰተኛ መታወቂያ በማስያዝ 300 የፕላስቲክ ወንበሮችን በመከራየት ተሰውሮ የነበረ ግለሰብ ተይዞ ምርመራ እየተጣራበት እንደሚገኝ ፖሊስ አስታወቀ። ዘገባው የኮንስታብል ዓለም ልጅ ዓለም ነው። ዝርዝሩ እንደሚከተለው ያቀርባል። ግለሰቡ የወንጀል ድርጊቱን የፈጸመው በልደታ ክፍለ ከተማ ወረዳ 1 ጦራሎች ተርሚናል ተብሎ ከሚጠራው አካባቢ ነው። የግል ተበዳይ አቶ ፍቶዲና ስር ለተጠርጣሪው 300 የፕላስቲክ ወንበሮችን አከራይተውት ይዞባቸው እንደጠፋና ለፖሊስ እንዳመለከቱ ተናግረዋል። ወንበር ለመልስ ፈልጋለሁ ብሎ መጥቶ ነው እና መጣና በሐሰተኛ ሰነድ መታወቂያ ሲዞን የተወሰነ ብራ ሲዞ ያው ተከራየ። ከዛ በኋላ ይመለሳል ብለን እንጠብቅ የለም መታወቂያውን ሄደን ቼክ ስናደርግ ፎርጅድ ነው አሉን። ከዛ ለፖሊስ አመለከተ። በልደታ ክፍለ ከተማ ፖሊስ መምሪያ የልዩ ልዩ ወንጀሎች መርማሪ የሆኑት ሳጅን ንጉሴ ማናየ እንደገለጹት ተጠርጣሪው የሰርግ መልስ አለብኝ በማለት ሐሰተኛ መታወቂያና 5000 ብር በማስያዝ ከግል ተበዳይ 300 የፕላስቲክ ወንበሮችን በመከራየት ይዞ ከጠፋ ከሁለት ወር በኋላ ፖሊስ በደረሰው ጥቆማ መሰረት ተጠርጣሪው ለሌላ ሰው ለማከራየት በመኪና ጭኖ ሲንቀሳቀስ በጸጥታ አካላት በቁጥጥር ስር ውሎ በምርመራ እየተጣራበት መሆኑን ገልጸው በተመሳሳይ ስራ የተሰማሩ ባለ ንብረቶችም ንብረታቸውን ሲያከራዩ አስፈላጊውን ጥንቃቄ እንዲያደርጉ አሳስበዋል። የአንድ ወንበር 5 ብር መከራየት እንዳለበት ተነጋግረው ተስማምተው በዋጋ የ300 ወንበር ዋጋ ኪራይ 1500 ብር ከፍሎ እንዲሁም ማስያዣ ወይም በሰዓቱ ካልመለሰ እና እቃ ከጠፋ ማስያዣ በማለት 5000 ብር በማስያዝ 300 የፕላስቲክ ወንበር በመውሰድ እንዲሁም ሐሰተኛ የሆነ ማንነቱን የሚገልጽ መታወቂያ በመስጠት ለግል ተበዳይ ያንን ወንበር ወስዶ እየተሰወረ በመሆኑ በፈጸመው ማታለል ወንጀል ምርመራ እያጣራን የምንገኝ መሆኑ ነው። ሐሰተኛ ሰነድ ስለሆነ የሚጠቀሙ ተጠርጣሪዎች ከማከራየታቸው በፊት ማረጋገጥና ቸክ ማድረግ አለባቸው ብዬ ነው የማስተላልፈው። በሽሮ ሜዳ አካባቢ ፖሊስ ጣቢያ በያዝነው በጀት ዓመት በአንደኛ መንፈቅ የተሻለ የስራ አፈጻጸም ላስመዘገቡ የፖሊስ አባላትና በጎ ፈቃደኞች የማበረታቻ ሽልማት ተበረከተላቸው። ዘገባው የኮንስታብል መልካሙ ዜና ነው። ዝርዝሩ እንደሚከተለው ያቀርበዋል።
የውቅና ሽልማት ስነ ስርዓቱ የተካሄደው በጉልሌ ክፍለ ከተማ ወረዳ 3 በድልበር የመጀመሪያ ደረጃ ትምህርት ቤት ውስጥ ነው። በዝግጅቱ ላይ ተገኝተው ንግግር ያደረጉት የክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር አይናለም በየነ በግማሽ ዓመቱ የሽሮ ሜዳ አካባቢ ፖሊስ ጣቢያ አመራርና አባላት ላሳዩት የተሻለ የስራ አፈጻጸም ምስጋናቸውን አቅርበው ወደፊት ከዚህ የተሻለ ውጤታማ የህግ የማስከበር ስራ ሊሰራ እንደሚገባ ተናግረዋል። እንግዲህ አይተናል ያሳለፍናቸው በጣም በርካታ ጊዜያቶች ብዙ ቻሌንጅ ሊገጥመን የሚችሉ ነገር ግን ከህዝቡ ጋር ጎን ለጎን በመስራታችን ውጤት አምጥተናል። አሁንም በተመሳሳይ እቺ ሀገርን በተለያየ መልክ ለመቀልበስ የሚፈልጉ አካላቶችን መፈናፈኛ አሳጥተን እዚህ ያደረስ ነው። እንቅስቃሴያችን ቀድሞ ስንሰራ የነበረውን ጭምር ትኩረት ሰጥተን መስራት ይጠበቃል። ስለዚህ ህዝቡን ያመሰገነው አንዱ እሱ ስለሆነ በስድስት ወሩ በተመደቡበት የስራ መደብ ላይ ለጣቢያው እቅድ ተፈጻሚነት የተሻለ ውጤት አስመዝግበው ሽልማት የተበረከተላቸው አመራርና አባላት የተሰማቸውን ደስታ በመግለጽ ለቀጣይ መነቃቃት እንደፈጠረላቸው ተናግረዋል። በጣም ትልቅ ደስታ ነው። ምንድነው? አንደኛ አላማችንም ለሀገርና ለህዝብ የቆምን ስለሆነ ቀለሊት ሳንል እየሰራን እያደርን እየዋልን ከዛ አንጻር ነው እኛንም የተቋማችንንም ፖሊስ ኮሚሽኑን ለማስጠራት ሲባል የሰራ ነው ስራ ስለሆነ ከዚህ የተሻለ እንሰራለን ብለን ነው እቅድ እና በአላማ ይዘን የምንንቀሳቀሰው ማለት ነው። ምናልባት የሽልማት የተሸለምነው ሽልማት ያበረታች ነው። እስካሁንም የሰራ ነውን ስራ ቴንኪው፣ ትክክል ስራ ሰርተሃን ቴንኪው ለማለት ነው። ለወደፊት ደግሞ የሽልማት ደግሞ ለወደፊት የምንሰራውን ስራ ይሄ ስራ ይጠበቅብሃልና ማበረታቻ ነውና ስራው ለወደፊት የኔን ስራ ብሎ የማበረታቻ የተሰጠ ሽልማት ነውና እኛም ይህን ሽልማት ተቀብለን ለወደፊትም ሀገራችን ባጋጠማት የጸጥታ ጉዳይም በዛም ጠንክረን እንድንሰራ የምስክር ወረቀቱ ለእኛ ለቀጣይ ስራ የሚያበረታታ የሚሆን ይመስለኛል ለኔ። ከጸጥታ አካላት ጋር በመቀናጀት ወንጀል ፈጻሚዎችን ለህግ አካል በማቅረባቸው ሽልማት የተበረከተላቸው መሆኑን አቶ ሙሉቀን ሀሽም ተናግረው በቀጣይም ወንጀልን የመከላከል ስራቸውን አጠናክረው እንደሚቀጥሉ ገልጸዋል። ያሸለመን ነገር ያው በወረዳችን ላይ ወንጀል ተፈጽሞ ነበር፣ የግድያ ወንጀል እና ገዳይን ያው ጫካ ውስጥ በመግባት ይዤዋለሁ እና ለህግ አቅርቤዋለሁ ማለት ነው። በዛ ነው ሽልማት የበቃሁት። አልሐምዱሊላህ በጣም ነው ደስ ያለኝ። እንደውም ከዚህ ይበልጥ እንድሰራ ነው ያነሳሳኝ። ይበልጥ ከዚህ በላይ ሌላ ወንጀል እንዳይፈጽም በአካባቢያችን ላይ እኔ ብቻ አይደለም ጓዶቼ በእኔ ስር ያሉት ጠንክረን ለመስራት ዝግጁ ነን። የልደታ ክፍለ ከተማ ፖሊስ መምሪያ በስራ አፈጻጸማቸው የተሻለ ውጤት ላመጡ አመራርና አባላት የማበረታቻ ሽልማት ሰጠ። ዘገባው የኮንስታብል አለም ልጅ አለም ነው። ዝርዝሩን ምክትል ኢንስፔክተር አልማዝ አባይነ እንደሚከተለው ታቀርበዋለች። የማበረታቻ ሽልማት ስነ ስርዓቱ የተከናወነው ጥር 21 ቀን 2014 ዓ.ም በባሻዋ መሰብሰቢያ አዳራሽ የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው፣ የልደታ ክፍለ ከተማ ዋና ስራ አስፈጻሚ አቶ አሰግደው ኃይለ ጊዮርጊስና ሌሎች ጥሪ የተደረገላቸው እንግዶች በተገኙበት ከፖሊስ ጋር በጥምረት አብረው ሲሰሩ ለነበሩ አካላትና የተሻለ የስራ አፈጻጸም ለነበራቸው የፖሊስ አመራርና አባላት እውቅናና ሽልማት ተሰጥቷል። የመክፈቻ ንግግር ያደረጉት የክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር በኃይሉ ደጀኔ በ2013 ዓ.ም በስራ አፈጻጸማቸው የላቀ ውጤት ያስመዘገቡ አመራርና አባላት በማበረታታትና ደከም ያሉትን በማነሳሳት በ2014 ዓ.ም የተሻለ የስራ አፈጻጸም ለማስመዝገብ የተጀመረውን ስራ ተጠናክሮ የሚቀጥልበትና ቃል የሚገባበት ፕሮግራም መሆኑን ገልጸው ክፍለ ከተማው የአፍሪካ ህብረትን ጨምሮ በርካታ ትልልቅ የመንግስትና የግል ተቋማት የሚገኙበት በመሆኑ ህብረተሰቡ ያላንዳች ስጋት እንዲንቀሳቀስ ፖሊስ መምሪያው ከሌሎች አካላት ጋር ተጠናክሮ እየሰራ መሆኑን ተናግረዋል። ከተማችን መሀል ከተማ ከመሆኑ አንጻር የተለያዩ መንግስታዊና ማህበራዊ ኩነቶች የሚካሄዱበት ስለሆነና የክፍለ ከተማችንም ሆነ ከተማችን ህብረተሰብ ያላንዳች የጸጥታ ስጋት እንዲንቀሳቀሱ ማስቻል የፖሊስ መምሪያችን ዋና ተግባሩ በመሆኑ ይህን የተጣለበትን ከፍተኛ ኃላፊነት ለመወጣት በርካታ ስራዎች እየተከናወኑ ይገኛሉ። ከተማችንንም ሆነ ሀገራችንን ከማለቅ ህልም ለማገናኘት ሰላም በግንባር ቀደምትነት ከሚያስፈልጉት ቁልፍ ተግባሮች መካከል አንዱና ዋነኛው መሆኑን ተገንዝበን የሚጠበቅብንን ኃላፊነት ለመወጣት ያለ እረፍት በሞራልና በቁርጠኝነት እየሰራን እንገኛለን። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ባለፉት ጊዜያት ከሽብር ኃይሎች ጋር በነበረው ተጋድሎ መላው ህብረተሰብና የፖሊስ ሰራዊቱ በመቀናጀት የሽብር ኃይሎቹን እቅድና ፍላጎት እንዳይሳካ ላደረገው ርብርብ ምስጋናቸውን ገልጸው የስራ አቅጣጫዎችንም ሰጥተዋል። ኤምባሲዎችም እንዲዘጉ፣ ከዚህ ሀገር እንዲወጡ፣
በሚል ምዕራባውያን ያነሱትን የነበረ አጀንዳ ያከሸፍንበትና ሰላም የተረጋገጠበት መሆኑን ያረጋገጥንበት ስለሆነ በዚህ አጋጣሚ ያገኘነው ድል ለእኛ ለኢትዮጵያውያን በተለይም ለአዲስ አበባ ከተማ ነዋሪዎችና አባላት ትልቅ ትርጉም ያለው ስለሆነ ይሄ የአፍሪካ ሕብረት ሰላማዊ ሆኖ እንዲጠናቀቅ ከዚህ ቀደም ከነበረው በተለየ ትርጉም ሰጠን የምንሰራው ጉዳይ ነው የሚሆነው። ለዚህም በክፍለ ከተማ ያለው የበጎ ፈቃደኛው የወጣቶች አደረጃጀት፣ የጸጥታ አጋር አካላት ከፖሊስ ጋር ሆኖ የተጀመረውን የሰላም የማስከበር ስራ አጠናክራችሁ እንድትቀጥሉ አደራ ለማለት እፈልጋለሁ። የማበረታቻ ሽልማት የተሰጣቸው የፖሊስ አመራርና አባላት በበኩላቸው በሰሩት ስራ ልክ መመስገናቸው እንዳስደሰታቸው ገልጸው ለወደፊት ስራቸውም አቅም እንደሚፈጥርላቸው ተናግረዋል። ሲኖትራክ ተሽከርካሪን ሰርቀው ተሰውረው የነበሩ ሁለት ተጠርጣሪዎች በቁጥጥር ስር ዋሉ። ዘገባው የምክትል ሳጅን አዳነ ደስታ ነው። ዝርዝሩን እንደሚከተለው ያቀርባል። ተጠርጣሪዎቹ የስርቆት ወንጀሉን የፈጸሙት በላሚኩራክ ፍለክተማ ወረዳ 3 አያት አካባቢ ነው። የግል ተበዳይ አቶ አባይ ዓለም ነው። የግል ንብረታቸው የሆነው የሰሌዳ ቁጥር ኮድ 3760001 ኢት ሲኖትራክ ተሽከርካሪ በእምነት የሰጡ ተሽከርካሪ ከአባሪው ጋር ሰርቀው ተሰውረው ከነበሩበት ፖሊስ ተከታትሎ በመያዝ መኪናቸው እንዳስመለሰላቸው ገልጸዋል። እኔ እውነት ለመናገር ያው እኔም አንድ እንደ ኢትዮጵያዊ ሰርቶ አዳሪ ነኝ። እንደዚህ አስቦና ልሞ የሰው ላብ ኦርጋናይዝድ ሆኖ ሹፌርናለሁ አንተ በጥበቃ በኩል እምነትክን አጉድለህ እንዴ ይሄን መኪና አጥናና ይዘን ነውጣ ብሎ የተደረገው ነገር እውነት ለመናገር ለወደፊትም እንደ ኢትዮጵያ ማንም ሊማርበት ይገባል። እኔ ለዚህ ከዚህ ፖሊስ ከመርማሪው ሄደው ከመጡት ጊዜ ጀምሮ ያው በስም ብዙ ባላውቃቸው ታላቅ ትብብር ነው ያደረጉት። ይሄ ንብረት እንዲገኝ ከፈጣሪ ጋር ከመድኃኔዓለም ጋር ብዙ ትብብር ያደረጉ አሉ። ልክ እኔ ንብረት የሆነ በላቢ የመጣ ንብረት ነው ብዬ ከተርገረግብኩት በላይ ነው እነሱም በጣም መስዋዕት ያደረጉት። እግዚአብሔር ብሎ በእኛም በእነሱም በሀገርም አፋር ላይ እነ ኮሚሽነር ኦዱ እነ ሀሰን አሊ የሚባሉት የአፋር ፖሊስ ጽፈት በጣም ታላቅ ተጋድሎ አድርገዋል። የአፋር ህዝቡም እውነት ለመናገር ለዚህ ንብረት ለመገኘት እኔ ታላቅ ምስጋና አቀርባለሁ። ህብረተሰቡ ተናበር መጠባበቅ አለበት። የለሚኩራ ክፍለ ከተማ ፖሊስ መምሪያ የሰሚት አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን ደስታው ሙሉዬ እንደተናገሩት በሌሊቱ ክፍለ ጊዜ አንደኛ ተጠርጣሪ የፓርኪንግ ጠባቂ ሲሆን፣ ሁለተኛ ተጠርጣሪ ከሆነው በሹፌርነት የግል ተበዳይ ጋር ተቀጥሮ የሚሰራ ተመሳጥረው ተሽከርካሪውን ከአዲስ አበባ ሰርቀው አፋር ብሔራዊ ክልላዊ መንግስት አዋጅ 7 ተይዘው ተገቢ ምርመራ ጣርቶባቸው በአቃቤ ክስ ተመስርቶባቸው ጉዳያቸው በፍርድ ቤት ይታይ ይገኛል ብለዋል። የግል ተበዳይ ሌሊት 8 ሰዓት ላይ መኪናው እንደተወሰደ ጧት 1 ሰዓት ላይ ወደ ፖሊስ ጣቢያ መጥቶ ሲያመለክት እኛ ወዲያውኑ ወደ አዳማ መውጫ መንገዱ ሃይዌይ መንገዱ ካሜራ ስላለው መኪናው በዛ እንደወጣ መረጃ ስናገኝ በቀጥታ ተከትለው ነው ወደዛ ያር ነው በፍጥነት ማለት ነው እና መኪናው ያው ቶሎ እነሱ የሚፈልጉበት ቦታ ላይ ሳያደርሱት እስከ ሁለቱም ተጠርጣሪዎች እስከ መኪናው ድረስ አዋሽ 7 አካባቢ ይዘና ያመጣ ነው። ድርጅቶችም ሆኑ ግለሰቦች አሽከርካሪ ሲቀጥሩ የተያዥ ግለሰቦችን አድራሻ ከማረጋገጥ ባለፈ በቀጠሯቸው ሰራተኞች ላይ ተገቢውን ቁጥጥር ሊያደርጉ ይገባል ሲሉ ምክትል ሳጅን ደስታው ሙሉዬ አሳስበዋል። በቂ የሆነ ተያዥ ቢኖረው ኑሮ በተያዡ አማካኝነት አድራሻውን ለማፈላለግም የተሻለ ነገር ሊሆን ይችል ነበረና ያው ለቀጣይ ለሌላ ህብረተሰብ ክፍል ማስተላለፍ ፈልገው ጥበቃዎች ሲቀጠሩ በቂ የሆነ ተያዥ ባላቸው አማካኝነት ጥበቃዎች ቢቀጠሩ የተሻለ ይሆናል የሚል መልእክት አለኝ። ቤት ሰብረው በመግባት የስርቆት ወንጀል የፈጸሙ 3 ግለሰቦች በጽኑ እስራት ተቀጡ። ዘገባው የምክትል ሳጅን ደጀኔ ውልፋታ ነው። ዝርዝሩን ኮንስታብል መልካሙ ዜና እንደሚከተለው ያቀርበዋል። የንግድ ቤት ሰብረው የስርቆት ወንጀል የፈጸሙት ነሐሴ 2013 ዓ.ም በንፋስ ስልክ ላፍቶ ወረዳ 11 ልዩ ቦታው መብራት ኃይል ተብሎ ከሚጠራው አካባቢ በሌሊቱ ክፍለ ጊዜ ነው። በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የላፍቶ አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ምክትል ኢንስፔክተር ይርጋ ተካ እንደተናገሩት ተከሳሾቹ ጨለማን ተገን በማድረግና በአካባቢው የሰው እንቅስቃሴ አለመኖሩን እንደ መልካም አጋጣሚ በመጠቀም ወንጀሉን ፈጽመው ሊሸሹ ሲሉ ህብረተሰቡ ለፖሊስ ባደረገው ጥቆማ ሊያዙ መቻላቸውን ገልጸዋል። አንደኛ ተከሳሽ ሳሙኤል ብርሃኑ፣ ሁለተኛ ሞላ ጌቱ፣ ሶስተኛ ደሳኝ ጉቤ ባጃጅ ሞተርሳይክል ይዘው በመሄድ ማንም ሰው አለመኖሩ ሰብረው ገብተው ድሮ ቤት ውስጥ ያለውን አንደኛ 43 ኢንች ኤልጂ ቴሌቪዥን፣ ሁለተኛ ብዛት 2 ሪሲቨር፣ ሶስተኛ ብዛት 2 ዲል ኮምፒውተር፣ 1 ካሽ ሬጅስትር በአጠቃላይ ግምታቸው 81,300
ብር የሚያወጣ ንብረት ዘርፈው ይዘው ሊወጡ ሲሉ በወቅቱ በጥበቃ ላይ የነበረ እዛ አካባቢ በጥበቃ ላይ የነበረ ግለሰብ ለፖሊስ መረጃ ጥቆማ ሰጥቶ ፖሊስ መረጃ ደግሞ ለፖሊስ ወዲያውኑ በሬዲዮ መልእክት በማስተላለፍ ቦታው ላይ በመሄድ እጅ ከፍንጅ ከነ ተከሳሾቹና ከነ ኤግዚቢቱ ሊያዙ ይችላል። የተከሳሾቹን ወንጀል የተመለከተው የፌደራል የመጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ወንጀል ችሎት ግለሰቦቹ ጥፋተኛ መሆናቸውን አረጋግጦ ሌሎችን ያርማል በማለት እያንዳንዳቸውን በስድስት ዓመት ጽኑ እስራት እንዲቀጡ ውሳኔ የተወሰነባቸው መሆኑን የገለጹት ምክትል ኢንስፔክተር ይርጋ ተካ ባስተላለፉት መልእክትም ህብረተሰቡ ወንጀልን ለመከላከል እያደረገ ያለው አስተዋጽኦ አበረታች መሆኑን ገልጸው ሁሉም ሰው መኖሪያ ቤቱም ሆነ ንግድ ቤቱ ስርቆት እንዳይፈጸምበት ጥንቃቄ ማድረግ አለበት ብለዋል። ማንኛውም ግለሰብ ህብረተሰብ ንብረቱን በአግባቡ አኖሮ በአግባቡ ደግሞ ቤቱን ቆልፎ ከመሄድ ጥበቃ ወይ ደግሞ ሌላ አማራጮችን ማድረግ ቢቻል ወንጀልን በቀላሉ መከላከል ይቻላል። በመጨረሻም ታዳጊ ወጣት ሲፋን አክዋን ነገሰ ከመኖሪያ ቤቷ እቃለ መግዛት ተልካ እንደወጣች ስለቀረች ታዳጊዋን ያየ ወይ የሚያለችበትን የሚያውቅ እንዲጠቁም በለሚኩራ ፖሊስ መምሪያ ያራፍሳ ፖሊስ አስታወቀ። ታዳጊ ወጣት ሲፋን አክዋን እድሜው 12 ሲሆን በለሚኩራ ክፍለ ከተማ ወረዳ 4 ልዩ ቦታው ቦሌ ያራፍሳ እየተባለ ከሚጠራው አካባቢ ጥር 8 ቀን 2014 ዓ.ም ከቀኑ 5 ሰዓት ከመኖሪያ ቤቷ እቃ እንድትገዛ ተልካ እንደወጣች ሳትመለስ መቅረቷን ያራፍሳ አካባቢ ፖሊስ ጣቢያ ለአዲስ አበባ ፖሊስ ህዝብ ግንኙነት በላከው ደብዳቤ ገልጿል። ታዳጊ ወጣት ሲፋን አክዋን መልኳ ጠይም ሲሆን በእለቱ ዥንጉርጉር ቀሚስ የለበሰችና ቀይ ነጠላ ጫማ የተጫማች መሆኑን ፖሊስ ጣቢያው በላከው ደብዳቤ ገልጿል። ታዳጊ ወጣት ሲፋን አክዋን ያየ ወይም ያለችበትን የሚያውቅ ለአራብሳ ፖሊስ ጣቢያ በስልክ ቁጥር 0116128000 ወይም ለለሚኩራ ክፍለ ከተማ ፖሊስ መምሪያ በስልክ ቁጥር 0116391024 በአዲስ አበባ ፖሊስ ኮሚሽን የመረጃ ስልክ ቁጥሮች 0111110111 ወይም በ991 ነጻ የስልክ መስመር በመደወል ወይም በአካል በመቅረብ መረጃ መስጠት እንደሚቻል ፖሊስ አስታውቋል። የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዩ ዝርዝር ዜናዎቻችን ይህን በመሰለ መልኩ ተጠናቋል። ስለተከታተላችሁ እናመሰግናለን። ቀሪ የአዲስ ፖሊስ ፕሮግራሞች ይቀጥላሉ። መልካም ጊዜ ይሁንላችሁ። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስክ አጋሬ ሆንኩኝ ከህዝቦ ብቼ ለህዝቤ ቆንኩኝ ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ። የተከበራችሁ ተመልካቾቻችን ምርጫችሁን አዲስ ሚዲያ ኔትወርክ አዲስ ፖሊስ ላይ አድርጋችሁ እየተከታተላችሁ ስለሆነ በዝግጅት ክፍላችን ስም ላቅ ያለ ምስጋናችን እናቀርባለን። አሁን የምናልፈው ወደ ሁለተኛው ፕሮግራም ነው የሚሆነው። ወደ ሁለተኛው ፕሮግራም ስናልፍ እንግዲህ የተለያዩ ተቋማት ላይ ትኩረት ያደረገ ፕሮግራም ነው። ከዚህ ጋር በተያያዘ ምክትል ሳጅን አባብል ከበደ አንድ መሰናዶ ይኖራታል። ተከታትለን ተመልሰን እንገናኛለን። አብራችሁን ቆዩ። ሀገራችን ያለችበት ወቅታዊና ነባራዊ ሁኔታ ይታወቃል። በመሆኑም አንተ ደና እንድታደር ጎረቤት ሰላም ይደር እንደሚባለው ያለንበት አካባቢ ሰላም መሆን ለሌሎች በሰላም መኖር አስተዋጽኦ እንዳለው ሁላችንም ልብ ልንለው የሚገባ ጉዳይ ነው። የከተማችን አዲስ አበባ ሰላም ሆኖ ሰላም ማደር የዕለት ከዕለት ተግባራቸውን አከናውነው ህይወታቸውን ለሚመሩና ህልማቸውን ማሳካት ለሚፈልጉ ነዋሪዎች ሁሉ ትልቅ ጠቀሜታ እንዳለው ጥያቄ ውስጥ የሚገባ አይደለም። ሰላም በገንዘብ የማይተመንና በምንም ነገር የማይተካ መሆኑ ለማናችንም ግልጽና የታወቀ ነው። በመሆኑም የከተማችንን ብሎም የሀገራችንን ሰላምና ደህንነት ማስጠበቅ እንዲሁም የኗሪዎቿን ስጋት መቅረፍ ለጸጥታ አካል ወይም ለአንድ ተቋም ብቻ የሚተው ሳይሆን የሁሉንም ማስተዋጽኦና ርብርብ የሚሻ ጉዳይ ነው። በከተማችን ከሚገኙ ክፍለ ከተሞች መካከል የቂርቆስ ክፍለ ከተማ በርካታ የግልና የመንግስት እንዲሁም አህጉራዊና ዓለም አቀፋዊ ተቋማት የሚገኙበት እንደመሆኑ መጠን ተቋማቶች ለኩይ ተግባር ፈጻሚዎች ኢላማ እንዳይሆኑ የክፍለ ከተማው ፖሊስ መምሪያ ትኩረት በመስጠት እየሰራሁ እገኛለሁ ብሏል። እነዚህ ጸጉረ ልውጥ ወይም ስጋት የሆኑ አካላት መደበቂያ እንዳይሆን የመጀመሪያ መነሻ ያደረግነው በህብረተሰቡና አጠቃላይ በክልላችን ከሚገኙ ተቋማት ጋር አዌር ማድረግ ነው። የስጋቱን ደረጃ ግንዛቤ ኖሯቸው ከጸጥታ ኃይሉ ጋር ተባብረው እንዲሰሩ ለጸጥታ ኃይሉ መረጃ እንዲሰጡ
ማህበረሰቡ ውስጥም ደግሞ መደበቂያ ሁኔታዎች፣ ምቹ ሁኔታዎች እንዳይፈጠሩ የጋራ ግንዛቤ በመፍጠር ነው ስራውን የጀመር ነው። አጠቃላይ ማህበረሰቡ ቤቱን በሚያከራይበት ጊዜ የሚያከራያቸውን ሰዎች ለጸጥታ ኃይል እንዲያሳውቅ፣ ሲያከራይ አመጣጣቸውና ማንነታቸውን በሚገባ እንዲያረጋግጥ የማድረግ ስራዎች እየሰራን ነው ያለ ነው። ከተቋም ጋር ያለን ቅንጅት በወቅታዊ ሁኔታ ብቻም ሳይሆን ቀደም ባሉትም ጊዜያት በየቀኑ በ24 ሰዓት ውስጥ ያልተቋረጠ ግንኙነት ነው ያለን። በሪፖርት መገናኘት ብቻ ሳይሆን በአካልም በየቀኑ ቁጥጥር እናደርጋለን። አብረን ነው የምንሰራው። በጋራ አባሎቻችንም በየጊዜው ኦሪንቴሽን እንሰጣለን። በምሽቱ ክፍለ ጊዜ የማያቋርጥ የተቋም ጉብኝት ኢንስፔክሽን እንሰራለን። በቀኑ ክፍለ ጊዜ ባሉን የቀጠና ኦፊሰሮች እና የኮሚኒቲ ኃላፊዎችም እንዲጎበኙ ያለውን ችግር እንዲያርሙ እናደርጋለን። ትኩረታችን ተቋሞች ላይ አድርገን እየሰራን እንገኛለን። ምክንያቱም የጸረ ሰላም ኃይሎች ተቋሞቻችንን ታርጌት አድርጎ የሚንቀሳቀሱ መሆኑን እንደ ሀገርም እንደ ከተማም የምንረዳ ስለሆነ ለአባሎቻችንም በዚህ ልክ ኦሪንቴሽን ሰጥተን የተቋም ጥበቃዎችንም በዚህ ልክ በየቀኑ ኦሪንቴሽን እየሰጠን ስራዎቻቸውን እየገመገምን እየሄድን ያለ ነው። በተቋማት ላይ የሚያነጣጥሩ ጥቃቶች በሀገርና በሕዝብ ላይ ከሚያስከትሉት ከፍተኛ ዘርፈ ብዙ ጉዳቶች ባሻገር ሀገራችን ኢትዮጵያ የሰላም እጦት ያለባት ሀገር ተደርጋ እንደምትወሰድና መልካም ገጽታዋ ሊበላሽ እንደሚችል ማሰብ ተገቢ ይሆናል። በክፍለ ከተማው ከሚገኙ ተቋማት መካከል የተወሰኑትን በማነጋገር ከጸጥታው ጋር ተያይዞ እያከናወኑ ያሉትን ተግባር በተመለከተ ጠይቀናቸዋል። በዋናነት ከጸጥታ ኃይሎች ጋር እየሰራንበት ያለ ነው። እንደ ሆቴል እንግዶቻችን እዚህ መጥተው በሚያርፉበት ሰዓት በተቻለ መጠን ደህንነታቸው የተጠበቀ ንብረታቸው የተጠበቀ እንዲሆን እንፈልጋለን እና ያንን ከማድረግ አንጻር የራሳችን ሴኩሪቲዎች አሉን። ከዛ በተጨማሪ ግን በዋናነት በአቅም ድጋፍ የተለያዩ ክትትሎችን በማድረግ መረጃዎችን ሰብስቦ አጠራጣሪ ነገሮች ካሉን በማካፈል ከጸጥታ ኃይሎች ጋር በቅርበት እንሰራለን እና እያንዳንዱ እኛ ጋር የሚመጣ እንግዳ መዝግበን መታወቂያዎቹን ቼክ አድርገን ነው የምናስገባቸውና በር ላይም ሲገቡ አስፈላጊውን ፍተሻ ተደርጎላቸው ነው የሚገቡት። ያንን መረጃ ደግሞ በየቀኑ ጧት ጧት ለቅርብ ላለው ፖሊስ ጣቢያችን በየቀኑ እናደርሳለን። እነሱም ያንን እያዩ የሚኖር ፊድባክ ሲኖር፣ ሀሳቦች ሲኖሩ፣ አንዳንድ የሚፈልጓቸው መረጃዎችም ሲኖሩ በአካልም እየመጡ ይጠይቁናል። ያንንም መረጃ እንሰጣቸዋለን እና በጣም በቅርበት ነው የምንሰራው። የተለየ የሚያደርገው ደግሞ የእኛን ሆቴል ብዙ ጊዜ ትልልቅ ኩነቶችን ያዘጋጃልና በጣም ከፍ ያሉ ጥበቃ የሚያስፈልጋቸው ስራዎችን በተደጋጋሚ ይሰራል። እንደ ኮንሰርት፣ ባዛር የመሳሰሉ ስራዎችን ስለሚሰራ እውነት ለመናገር የፖሊስ ኃይል በዚህ ረገድ ያለው ድጋፍ ምንም የማይተካ ነው እና እነዚህ ትልልቅ ኢቨንቶች ያለምንም ችግር ሲጠናቀቁ ያ ድጋፍ በመኖሩ ነው እና በዛ በሰላም ሊጠናቀቁ የቻሉት ብዙ ናቸው። ደግሞ ቢያንስ በወር በአቬሬጅ እስከ ሁለት የሚሆኑ ትልልቅ ዝግጅቶችን እናዘጋጃለን እና እነዚህ ዝግጅቶች ሲኖሩ በሰላም እንዲጠናቀቁ የሚደረገው ድጋፍ በጣም በጣም የሚደነቅ ነው። እስካሁንም ጥሩ ውጤት እያመጣን እንድንቀጥልበት ያደረገን አንዱ የእነሱ ድጋፍ ነው ብዬ አስባለሁ። የቀንም ፍተሻ ሆነ የማታ ፍተሻ በምናደርግበት ሰዓት ላይ ትብብራችን ከፖሊስ ጋራ ነው። ከፖሊስ ጋራ ሰፊ ግንኙነት አለን። ከተለያዩ የጸጥታ አካሎች ጋራ ጥሩ ግንኙነት አለን። የቀን ፍተሻ በምናደርግበት ሰዓት ላይ ሴት ወንድ ፈታሾች አሉን። በእነሱ የተደራጀና በመሳሪያ የተደገፈ ፍተሻ ነው የምናደርገው። ያጋጠሙን ችግሮች እስካሁን ድረስ የሉም። ጠንካራ ልጆች አሉ። ጠንካራ የፖሊስ አካልም እየተከታተለን ነው። ስለዚህ እስካሁን የገጠመን ነገር የለም። በጣም ጥሩ እየተካሄደ ነው። በእኛ በኩል ሲመጡ መታወቂያ እንቀበላለን። እቃቸውን በስርዓት እንፈትሻለን። ሪፖርት በስርዓት ማን አደረ ማን ገባ የሚለውን በስርዓት ሪፖርት ለጧጧት
ለፖሊስ ጣቢያ እናስገባለን። እንግዶቻችን በስርዓት ይመጣሉ፣ በስርዓት እናስተናግዳለን፣ ይገባሉ። ያው ለረፍት በብዛት ለስራ የሚመጣለ እንዲህ ለመዝናናት ብሎ መሽቶበት የሚያድራለ። ማታ ማታ 24 ሰዓት ነው ቤታችን የሚሰራው። ማታ ማታ ፍተሻ እናረጋለን፣ ድምጽ ካለ ምን ካለ። በእኛ በኩል እንዲህ ነው የምንሰራው። አሸባሪዎችና ጸጉረ ልውጦች እኩይ ተግባራቸውን ለመፈጸም አንዳንድ የዝቅተኛ የሆኑ አልጋ ቤቶችን በመጠቀም ሽብር ሊፈጽሙ ስለሚችሉ ቁጥጥሩና ክትትሉ ሊጠናከር ይገባል። እነዚህ ዝቅተኛ የሆኑ ፔንሲዮኖች፣ የአነስተኛ የሆኑ ማረፊያ ያላቸው ቤቶች በየቀጠናው ያለው ኦፊሰር በየቀኑ ወደ ቤቱ የሚሄድ ኦፊሰር የለም። እዚሁ ነው ማዕከሉ ነው የሚኖረው። ይሄ ወቅታዊ ስራ ካጋጠመ ወዲህ ሁሉም ኦፊሰር በማዕከል ሆኖ በየቀጠናው ያለውን በየቀኑ እየፈተሸ ቼክ እንዲያደርግ የማድረግ ስራዎች እየተከተልን ያለ ነው። እዛ አካባቢ መታወቂያ በእጅ ይዘው ወደ ወረቀት ያለማስፈር ችግሮች ያጋጥሙ ነበር። ወዲያውኑ እንግዳው እንደገባ መታወቂያውን ኮፒ አድርገው በመያዝ ወደ ቅጽ በመሙላት ዝግጁ ማድረግ እንጂ መታወቂያ ብቻ በመያዝ እንግዳውን ማሳደር፣ ጠዋት መታወቂያውን ይዞ ሲሄድ የሚቀሩ መረጃዎች እንቅፋት እንዳያጋጥማቸው እነዚህን እያረምን የሄድንባቸው ሁኔታዎች አሉ። ስለዚህ አሁን ማህበረሰቡም የመተባበር አቅሙ እየጨመረ ነው የሄደው። ሪፖርት ያደርጋል። አጠራጣሪ ነገር ካለው ደውሎ ለእኛ የማሳወቅ ዝንባሌዎች አሉ። ስለዚህ በየጊዜው እኛ ሄደን እዛ አካባቢ ፑሽ ባረግን ቁጥር ማህበረሰቡ ወደ እኛ የመምጣት ወደ እኛ የመጠቆም እድሉ እየሰፋ ስለሆነ በዚህ አይነት እለት ተእለት ክትትሎች አሉ። ሆቴሎችንም በተመሳሳይ በቅርበት ክትትል እናደርጋለን። በተለይ የአልጋ የሚያከራዩ ሆቴሎች ደንበኞቻቸውን በምሽቱ ክፍለ ጊዜ የተከራዩትን ደንበኞች መታወቂያቸውን ኮፒ፣ በአካል ደግሞ የሚጠራጠሯቸውንም ጥቆማ ይሰጡናል። ይሄ ብቻ አይደለም፣ በዚህ አይደለም የሚያበቃው። በየቀኑ ያሉን ሆቴሎች በአካል ሄደን ቁጥጥር እናደርጋለን። አጠራጣሪ የሆኑ ነገሮች በሚያጋጥሙበት ጊዜ የሆቴል ባለቤቶችና የአልጋ ክፍል ኃላፊዎች አጠቃላይ ለፖሊስ የሪፖርቲንግ ሲስተም አላቸው። በመረጃችን በኩል ቶሎ ኢንፎርም ያደርጉናል። እነዛን ደርሰን የተጠራጠርናቸውንም አልጋዎች እና ደንበኞችን ማንነት የማጣራት ስራ እንሰራለን። እስካሁን ባደረግናቸው ፍተሻዎችና የቁጥጥር ስራዎቻችን ላይ የማይመዘገቡ ደንበኞች መኖራቸውን ያረጋገጥንባቸው ሆቴሎች አሉ። እነሱ ያልመዘገቧቸውን የሆቴል ደንበኞች ተገልጋዮችን በራሳችን መንገድ አጣርተን የማስተካከያ እርምጃ ወስደናል። ይሄ ምንድን ነው? ወቅታዊ የአገሪቱ የጸጥታ ሁኔታ ምን እንደሚመስል በትክክል ካለመገንዘብ የመጣ መሆኑን ከተረዳም በኋላ በማስተማር በመምከር ነው ያለፍ ናቸው። ማንኛውንም ተግባራችንን ስናከናውን ከስራዎቻችን ባሻገር ለሰላማችን የምንሰጠው ትኩረት ከፍ ያለ መሆን እንዳለበት አሁን ያለንበት ሀገራዊ ነባራዊ የጸጥታ ሁኔታ ያስገድደናል። የተለያዩ የጸጥታ ችግሮችን ለመፍጠርና የሽብር ድርጊቶችን ለመፈጸም የሚንቀሳቀሱ ጸረ ሰላም ኃይሎች በጊዜያዊነት ሆቴሎችን በማረፊያነት የሚጠቀሙ በመሆኑ በዚህ የንግድ ዘርፍ ላይ የተሰማሩ ባለሀብቶችም ከጸጥታው አካል ጋር በቅርበት ስራቸውን መስራት ይጠበቅባቸዋል። በጣም በቅርበት ነው የምንሰራው። እኛም ፎርማሊ ፍቃዶችን አውጥተን ኃይል እንድመደብልን ጠይቀን ኃይል ተመድቦልን እነዛም ኃይሎች ፕሮግራሙ ተጀምሮ እስከሚጠናቀቅ ድረስ ክትትል አድርገው ፕሮግራሙ ከመጀመሩ በፊት አካባቢውን ፈትሸው ደህንነቱን አረጋግጠው ነው ዝግጅቶችን የምናደርገው እና ማታም ቀንም በተለያዩ ሰዓት ከእኛም የጥበቃ ኃላፊዎች ጋር በቅርበት ኮሚኒኬት እያደረጉ እንደሚሰሩ አውቃለሁ። ያ ደግሞ ለእኛ ትልቅ ድጋፍ ነው እና አካባቢውን ደህንነቱን አስጠብቀው ከማስቀጠል አንጻር ያለው ፋይዳ በጣም የሚተካ አይደለም።
ፖሊስ ለሚያከናውነው ተግባር ስኬታማነት የህብረተሰቡ ተሳትፎና ድጋፍ ከፍተኛ ድርሻ አለው። ጸጉረ ልውጦችን መለየትና መከታተል፣ መረጃና ጥቆማዎችን እየሰጠ የሰላም አጋርነቱን በማሳየቱ የከተማችን ሰላም ሳይደፈርስ እንዲቆይ ማድረግ አስችሏል። ይሁን እንጂ አልፎ አልፎም ቢሆን የጸጥታ ስጋቶች ሊያጋጥሙ ስለሚችሉ እነዚህን ስጋቶች በተደራጀና በተቀናጀ መንገድ መቆጣጠርና ማስወገድ ተገቢ ነው። ስጋት ለመቅረፍ ምቹ ሁኔታ መፍጠር የሚቻለው የህብረተሰብ ግንዛቤ ማሳደግ ነው። የማህበረሰቡ ግንዛቤ ካደረገ ማህበረሰቡ ራሱ ለአካባቢ ፖሊስ የመሆን እድሉ እየሰፋ ይሄዳል። ማህበረሰቡ ደግሞ የስጋት ደረጃውን በሚገባ እየተረዳ በሄደ ቁጥር ጠላት መደበቂያ ቦታዎችን የማግኘት እድሉ እየከሰመ ነው የሚሄደው። ስለዚህ አሁን ያለው የጸጥታ ኃይል ብቻውን ሰርቶ የሚያመጣ ውጤት የለም። የተቋም ባለቤት በኃላፊነት መወጣት ያለበትን ነገር መወጣት መቻል አለበት። ኃላፊነቱ ማለት ተቋሙን መጠበቅ፣ አገራዊ እሳቤ ይዞ ደግሞ ከጸጥታ ኃይሉ ጋር የመተባበር ስራ መስራት ይጠበቅበታል። አሁን እያየን ያለነው ፕሮግረስ በህብረተሰቡም፣ በነዋሪው፣ በንግድ ተቋማትም፣ በአጠቃላይ መንግስታዊ ይሁንም የግል ተቋማት አካባቢ ያለው ተነሳሽነት ጥሩ ነው ብሎ መውሰድ ይቻላል። ስለዚህ ይህን ነገር ማዳበር ነው። ህብረተሰቡ የፖሊስን ስራ የአካባቢውን ስራ ተረክቦ ራሱ የመጠበቅ እድሉ የሰፋ ነው የሚሆነው። ከእያንዳንዱ ሰው ከእያንዳንዱ ዜጋ ዜጋ እንደ ዜጋ የሀገሪቱ የጸጥታ ጉዳይ ቅድሚያ ሰጥቶ መስራት አለበት። በአሁኑ ወቅት ለጸጥታ ኃይሉ ብቻ የሚተው የጸጥታ ተግባር የለም። እያንዳንዱ ሰው በሚኖርበት ክልል በሚኖርበት አካባቢ የሚያያቸውን የጸጥታ ችግሮች አንድ አስቀድሞ በመከላከል ስራ ውስጥ ጉልህ ሚና ሊኖረው ይገባል። ሁለተኛ የሚያያቸውን ክፍተቶች ለፖሊስና ለጸጥታ ኃይል አሳልፎ መስጠት፣ ጥቆማ መስጠት በዚህ ሊተባበር ይገባል። እኩይ ተግባር ፈጻሚዎች ተቋማትን ኢላማ በማድረግ ያሰቡትን ማሳካት እንዳይችሉና የአካባቢያችንን ሰላምና ደህንነት ከማወክ አልፈው ለከተማችን ስጋት እንዳይሆኑ ሁላችንም የሚጠበቅብንን ኃላፊነት በመወጣት ሰላማችንን አስጠብቀን ማስቀጠል ይኖርብናል። የተለያዩ ቦታዎች ላይ ስራ እየሰራን ያለን የመንግስትም ድርጅት እንደመሆኑ መጠን እዚህ ጋር የምንሰጠው አገልግሎት መንግስትን ሪፕሬዘንት የሚያደርግ ነው ብለን እናምናለን እና በዛ በኩል የተሻለ አገልግሎት መስጠት በተለያዩ ጫናዎች ኢኮኖሚ ጫና የሚያደርጉብን አካላት በኢኮኖሚም እንድንወድቅ ይፈልጋሉ እና የኢኮኖሚውን ጦርነት በደንብ ተጋፍጦ ስራዎችን በመስራት ውጤታማ በመሆን ከተማችንን ሰላም በማስከበር ሰዎች ሊዝናኑ ሊጎበኙ የሚመጡ ሰዎችን ሰላማዊ በሆነ መንገድ ተስተናግደው እንዲሄዱ ማድረግና ከእነሱም ደግሞ ተገቢውን የአገልግሎት ክፍያ በማድረግ ለሀገርም ለመንግስትም የሚገባውን ማስገባት ደግሞ ሌላኛው የኢኮኖሚ ጦርነት ነው ብዬ አስባለሁ። በዛ ላይ ተክተን መስራት እንዳለብን እኛም እንዳመራር እናምናለን። ለራሳችንን አደራጅተን መጠበቅ አለብን። እኛም በዚህ አካባቢ የአካባቢውን የባንኩን ብቻ ሳይሆን የአካባቢውን ጥበቃ በሙሉ በጥሩ ሁኔታ እያካሄድን ያለ ነው። ስለዚህ ይሄ የግለሰብ ብቻ አይደለም፣ የህብረተሰቡ ጭምር ነው። ትንሽ ትልቅ ሳይል የሚያገኘውን መረጃ ወዲያውኑ ለፖሊስ ማስተላለፍና ከፖሊስ ጋር ግንኙነት ለማድረግ ቢያንስ በየአንዳንዱ መኖሪያ ቤት ቢያንስ የአዲስ አበባ ፖሊስ የመረጃ ስልክ ቁጥር በየአንዳንዱ ቤት መኖር አለበት ብዬ አስባለሁ። የተከበራችሁና የተወደዳችሁ ተመልካቾቻችን የዕለቱ የአዲስ ፖሊስ የቴሌቪዥን ፕሮግራማችን ይህን በመሰለ መልኩ ተጠናቋል። ከቀሪ የአዲስ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ እንዲኖራችሁ እየተመኘን ከወዲሁ የምንሰናበተው እኔ ምክትል ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በጋራ በመሆን ነበር። እስከ ሳምንት፣ መልካም ሳምንት፣ ጤና ይስጥልን። ሰላም ዘብቆማለው።